Bir şeyler. Andi sen. Yani tarayan ya sundi ve ben sen bir ne var? Bu da sen bir adam tabii yani. İndi ben sen de gönder. Oh God. የተደዳችሁ የሚኮ አበሻ ቤተሰቦች እንደምናችሁ ሁሉ መልካም ነው ያው ኮሮና አጠፋፋን ስለ ኮሮና ባለፈው ማውርቻችኋለሁ ከቤት መውጣት አልቻልንም ነበር ዛሬ ግን ምንድነው የሆነ ነገር ሰማሁኝ አንድ ሰው አለ የፕሮቴስታንት እምነት አፖስትል ሊዲያ ይባላል እና እሱ በጋርድ ነው የሚንቀሳቀሰው ተብያለሁና የሚመጣውን ሁሉ ለመቀበል ዝግጁ ሆኜ ለእናንተ ማሉ ነው ይለም ፍራንክ ላረጎ መጥቻለሁ እስቲ ለሰዎች ይረዳል ምናምን ይባላል ሚዲያ ላይ ይወራል እና እስቲ የነገር እውነት ነው አይደለም ይለውን ማለት ነው ካሜራ ሻጋርገን ለንሰራ ነውና አብራችሁ ወዳጅፋል ወዳናልጅ መስክ ያለው አይደል አልመስል What's wrong with you? እርዳኝ ብለ What a shock, man! I'm not going to be able to do it. ፕሮፖዛል ላለኝ ግን በተለይ ይረዳኝ ሰው ግን በተለይ ይረዳኝ ሰው ቆይ ተረጋጋና ምንድነው የምትፈልገው
እርዳኝ እባክህ። ይኸውልህ ይሄን ነገር ልሰራ ብዙ ነገር ልሰራ አስቤ ፌል አደረገብኝ። ይኸው እዚህ ጋር ዶክመንት ፕሮፖዛል ጽፌ አዘጋጅቼውላ ነበር። እሺ አሁን ቆይ ተረጋጋ። ምንም አያደርጉም ተረጋጋ። እሺ እኔ እግዚአብሔር ሰው ነኝ። እንድጸልይልህ ትፈልጋለህ? አሜን። ጸሎት ሳይሆን የሆነ ብቻ የሆነ ነገር እንድትረዳኝ ፈልጌ ነው። ማን? እሺ ምን ሰው እንደምትረዳ ሰምቼ ነው። ምን ላድርግልህ? ምን ላድርግልህ? የሆነ ገንዘብ እርዳኝ። በጣም ተቸግሬ ነው ያለው። አዎ አሪፍ ክሮስ ነው። አሪፍ ክሮስ ነው። ተከተለው ተከተለው። በትክክሉ ተምራሃል? አዎ ዶክመንት አለኝ፣ ሁሉ ነገር አለኝ እኮ ሁሉ ነገር የተዘጋጀ። በጣም ኦዲየንስ አፍሯል፣ ተቃጥሏል። አሁን ለጊዜው ምን እንዳደርግልህ ትፈልጋለህ? የሆነ ነገር አለ አይደለ? የሆነ ነገር እርዳኝ። አይዞህ እረዳለሁ። ተረጋጋ። እየቀለድክ ነው ወይስ የእውነት ነው? አረ በፍጹም እንዴት ቀልዳለሁ እኔ? ወይ ታዲያ እንደዚህ ነው እንዳታይ። ይቅርታ በጣም አንተ ዘለህ ጎማ ገጭቼ ቢሆን ማለት ያው ማረጎ ይሄን ታ በጣም አመሰግናለሁ እውነት በጣም በቋሚነት እርዳታ የምትፈልግ ከሆነ እንረዳ እችላለሁ። እሺ ደስ ይለኛል። ወገን ረዳታን ለነሱ ሰጣቸው። እሺ በጣም ነው የማመሰግነው። እሺ ፍራንክ ያለኩ እኛ እዚህ ተተማረን። እኛ እዚህ ለስንት እንዳዛዝኩ ታውቃል? ስንት እንዳዝበላይ ታውቃል? በጣም ነው ሁሉ ነገር ወስጄ እንትን ልበል ብዬ ነው ማለት ሪስኩን ወስጄ ማለት ነው። ብዙ ሰውም እንደምትረዳ ሰምቼ ነበር። ካሜራ ያን በጣም ነው የምናምን። ምን የሚባል ፍራንክ ነው? ሚኩ አበሻ የሚባል ቻናል በጣም መልካምነትን አሳይተናል። በጣም እውነት ደስ ያለ ገርም። እንደ አጋጣሚ ሆኖ ለረጅም ጊዜ ከቤት ወጥቼ አላውቅም። ኦኬ። እና አሁን ራሱ የወጣሁት የምረዳቸው ሰዎች ነበሩና ለእነሱ ገንዘብ ለማስገባት ነው የመጣሁት። በጣም የሚገርም ነው ማለት ከካሜራ ጀርባ ብዙ ነገሮችን እንደምትረዳ ሰምቼ ነበርና ይህን ነገር እስቲ በፕራንክ ልሞክረው፣ እውነት ነው ይሄን ያደርጋል ብዬ ማለት ነው። ስመጣ ማለት እንደውም ወንበት ይያል የጄ ደብሊው ልጅ ነን። አዎ ካሜራ ነበር። በጣም አመሰግናለሁ። ሚካኤል እግዚአብሔር ይባርካችሁ። በጣም ቴንሽን ሆናችኋል። ብሩን ይውሰዱት፣ ችግር የለውም። አዎ ውሰዱት፣ ምክንያቱም ብዙ ነገር አድርጋችኋል። ታንክ ዩ ሶ ማች። በጣም እናመሰግናለን። አንድ ብቻ ያው ብዙ ሰው ያው ለካሜራ ለሾ ወይ የሆነ ነገር እርዳታ ምናምን ብዙዎች ትንሽዬ ነገር ሲያደርጉ ያው ካሜራ ላይ ነው የሚያደርጉት እና ይሄ ነገር እውነት ይሁን ወይስ ብዬ ቼክ ማድረግ የፈለግኩት ዛሬ ማለት ነው። ያው ድፍረት ከሆነብኝ በጣም ይቅርታ። በጣም አይ ምንም ችግር በእርግጥ እኔ በባህሬ የሚያዝናና ነገር ደስ ይለኛል። እና ግን ምንድን ነው መሰለ ሰውን ለመርዳት ሰው ሆኖ መፈጠር በቂ ነው። ከልጅነቴ ጀምሮ እኔ ያለኝ አቋም ሰውን ለመርዳት የግድ ሚዲያ ላይ በየእንትኑ ላይ ምናም ማጫጫው አይጠበቅብንም። የእኔ ደግሞ እምነትና አቋም በስውር እኔ ሳደርግ ለሰዎች ለተቸገሩት በስውር ሳደርግ በአደባባይ እግዚአብሔር ይባርከኛል የሚል እምነትና አቋም ነው ያለኝ። ስለዚህ ማንኛውም ሰው የተቸገረ ሰው ካለ በእውነት የእውነት ሰው ስለሆነ ብቻ ነው ልንረዳ የሚገባን። ገባ አይደለ? ስለዚህ ሰው መሆን በራሱ በቂ ነው ሰውን ለመርዳትና በተለያየ አይነት ሁኔታ ውስጥ ችግር ውስጥ ያሉ ሰዎች ሊኖሩ ይችላሉ በርግጥ። ስለዚህ እነዛን ሰዎች በምንችላት አቅም በምንችለው አቅም ሰዎችን ብንረዳ ለሰዎች መልካም ነገር ብናደርግ እግዚአብሔር አምላክ በሰማይም ሆነ በምድር ብድራትንና ዋጋን የሚከፍለን ጻድቅ አምላክ ነው። ስለዚህ ይሄ ነው እኔ በርካታ ጊዜ የትኛውንም አይነት ነገር ሳደርግ በስውር እንጂ በአደባባይ ብዙ ማድረግ አልፈልግም። በጣም የገረመኝ ያው እንደውም እንድረዳ ከፈለክ ስልክ ስትለኝ ያው እኔ እንደውም ጋርዶች እንዳይመቱ እያልኩ ቀደም በጣም እየተሳቀኩ ነበርና ወንድሞች መሆናቸው ደግሞ ገረመኝ። እነሱ ፕሮፌሽናል ጋርዶች አይደሉም፣ የእናቴ አባቴ ልጆች በስጋ ወንድሞቼ ናቸው። ያው ስፖርት ምናምን ስለሚሰሩ እንጂ ወንድሞቼ ናቸው ማለት እኔን በያው በተለያየ አይነት አቅጣጫ ሰዎች ሊፈልጉኝ ስለሚችሉ በመልካምም ይፈልጉኛሉ፣ በክፉም የሚፈልጉ ይኖራሉ። ገባ አይደለ? ለዛ ነው ሮጠው ዘለው እንትን ያዙ እንጂ ለመግዳት የሆነ ነገር ምናምን ለማድረግ አንተ ደግሞ ዘለ መኪናውስ ገባ።
ስለዚህ መኪናው እንደዚህ ቢይ በጣም ነው ደስ ያለኝ። እግዚአብሔር ያክብርልኝ። እግዚአብሔር ይባርካችሁ። አመሰግናለሁ። እንግዲህ ሰው ለመርዳት ሰው ሆኖ መፈጠር በቂ ነው ላለው ለዛሬ ተሳክቶላችሁ በጣም እናመሰግናለን። ቴንክ ዩ በጣም። ይህ ሚኩ አበሻ ዩቲዩብ ቻናል ነው። እንግዲህ አፖስተል ይዲዲያን ፕራንክ አድርገናቸዋል። ምንድነው የእንተነ ሚኩ አበሻ ሚኩ አበሻን ሰብስክራይብ ያርጉ። ቴንክ ዩ በጣም አመሰግናለሁ። የተወደዳችሁ ተመልካቾች በጣም ደስ የሚል ጊዜ ነበር። አጋጣሚ ሳንዘጋጅ ነው የወጣውና የሚወጣበትን ሰዓት ጠብቅ ነበርና ፍራንኩ ተሳክቶልኛል። በጣም ደስ የሚል ነበር። በዛው አየር አግኝተናል። ይዲየና ብለን አንዴ ለማስገናኘት አጠገብ ተወጣለ። ወዴቺ በጣም ወዳችኋለሁ። በጣም ጠፍቻለሁ። ኮሮና ያው ከቤት እንዳንወጣ አድርጎን ነበር። ላጥፋችሁ ነበር እንደ ድሮ ቢሆን መተቃቀፍ የለም ተብሏል። ውድ የሚኩ አበሻ ዩቲዩብ ቻናል ቤተሰቦች በጣም የተሳካ ፍራንክ ነበር። በጣም የተጠለብኩት ጋርዶች መስሎኝ እንዳይመቱ በጣም ፈግቼ ነበር። አልፈራሽም? በጣም የሚጨርሱን መስሎኝ ነበርና በጣም ነው ደስ ያለኝ። ለፕሮቴስታንት እምነት በጣም ደስ የምላክ ብሮትና በጣም ልዩ ቦታ አለኝ። የምታውቁት ነው አፖስትል ዲዲያ ይባላል። እሱ ፕራንክ ማድረግ በጋርድ እንቀሳቀሳል ተብዬ ነበር። ሶፌሩም ናምን ኳላ ጋርደር ለማለ ወንድሞቼ ናቸው አለ እና በጋርድ ሜድ መስሎኝ እኔም ይቀጠቅጡኝ መስሎኝ ነበር። እና በጣም ደስ ብሎኝ እንዴት ነበር? በጣም ደስ ይላል። በጣም እኔ ለፍታው ነው አንጂ ልታረጋ ያሰ ድጋሚ ፕራክ ልታረጋ በጣም ደስ ብሎኛል። በቀጣይ በጣም ልዩ ፕራንክ አስቤያለሁና ትልልቅ ሰዎች እንደዚህ በእምነት ተቋማት የተለያየ እምነት ላይ ሆኖ ትልልቅ ፖዚሽን ያላቸውን ሰዎች ፕራንክ ላረጋቸው አስቤያለሁ። እናንተም ተቆማችሁን አድ በዛውም እውነት ይጋለጻል። ያ ትክክለኛውን እውነት ለማወቅ እኔ ደስ ያለኝ ከምንም በላይ እውነተኛውን ነገር ስለማወቅ ደስ ብሎኛል። ይሰው ይረዳል ምናምን ሲባል አፖስትል ይዲዲያ ይባላል። አታውቅም? በጣም ደስ ብሎኛል። ይህ ሚኩ አበሻ ነው። ለቻናሉ አዲስ የሆናችሁ አሁንም እንዳትረሱ ሰብስክራይብ አድርጉ። በኔክስት ደሞ ማለት ነው ሰርፕራይዝ ላርጋችሁ ወይስ ስማቸውን ልንገር? ሰርፕራይዝ ይሻላል ይሻላል። ወዳጆን ይቀርባል። እሺ ለማንኛውም ሰስፔንስ ላርጋችሁ ማን እንደሆኑ የሚቀጥለው ቪዲዮ ላይ ልጠብቃችሁ ይሁንልኝ። አበሻ ቢዩዴ ፈንዳሎ አበሻ ቢዩዴ ኮንጆ ኮንጆ ኮንጆ